سلام يقانا زينا قمشانا ويلتوان نوانا زيناوش يا إثيوبيا مكلاك يا سراويتنا يهوات كفتنيا طور عزاجوش تلانت بنايروبي مككر مجمرات شو تكلزة يا مسراك أفريقيا يلمات بينا منقستات وانا زعفيك على كباي نور محمد شيك تلانت بأوفيسيلاوي يتويتر قزقات شو باوتو صوف تاقوا ما شو بمككرو بمكينيتو كبر السموال بمالت سبسواو مجمرون يمي الرقاقت مقلج عنا مسلو شو تطوال مسلو شو بسبسواو يا إثيوبيا طور هايلوش تقلي تاماجور شوم فيلد مارشال برهانو جولانا يا هواتو كي جنرال تادس ورد مكينيتا جونا سيال بچ اماريم يا كينيا يا قدمو پريزيدنت اوهورو كينياتا يا افريكا حبرت ليق امبر مصافاقي محمد يا نايجيريا يا قدمو پريزيدنتنا يا حبرتو يا افريكا قند كفتنيا توكاي اوليسينغون اوباسانجو يا امريكا افريكا قند ليو ملكتنيا مايك هامر انديهم يا بينا منغستات وانا صحافي دكتور ورقنه غبيو بنكنيتاچو بامسلوچو تستولوال كينياتانا اوباسانجو كدوا افريكا مكتل پريزيدنت هومزلي ملامبو نوتوكا غار بمهون يا ايتوبيا منغستنا يا هواتن افريكا አብረት መራሽ የሰላም ድርድር አስተባብረዋል ከሁለት አመታት ጦርነት በኋላ ሁለቱ አጊ ወገኖች ደቡብ አፍሪካ ፕሪቶሪያ ከተማ ጥቅምት 23 ቀን 2015 ዓ.ም ተመረጠ ተኩስ ለማቆምና የሰላም ስምምነት መፈራረማቸው ይታወሳል ስምምነቱ የሁለቱ ወገን ከፍተኛ የጦር አዛዦች ስምምነቱ በተፈረመ በአምስት ቀን ውስጥ ተሰብስበው መሬት ላይ ያለውን የደህንነት ሁኔታ ከግምት በማስገባት የህዋት አጊዎች ትጥቅ የሚፈቱበት መንገዶችን ዘርዝረው ያስቀምጣሉ በሚለው መሰረት ጥቅምት 28 ቀን በናይሮቢ እንዲሁም ዳር ሃንድ ቀን በሽራ ከተማ ስብሰባው ተካሂዷል የጋራ የቴክኒክ እቅድ ጥምር ኮሚቴ መቋቋሙም ተነግሯል ስለአሁኑ ስብሰባ ዜናውስ ከተጠናቀረበት ሰዓት ድረስ ከመንግስት ኮሙኒኬሽንም ሆነ ጉዳዩ ከመመለከታቸው ሌሎች አካላት የወጣ መግለጫ የለም ከአክሱም ኃይል ማከፋፈያ ጣቢያ አቅርቦት በሚያገኙት እደጋ በረህና ሰመማ እንዲሁም ከሽረ ንስ ጣቢያ አቅርቦት በሚያገኙት ዛናና ማይሃንስ ከተሞች የኤሌክትሪክ አገልግሎት ዳግም መመለሱ ተገለጸ ከተሞቹ በሰሜን ኢትዮጵያው ጦርነት በደረሰ የኤሌክትሪክ መሰረተ ልማት ውድመት ምክንያት ለረጅም ጊዜ የኤሌክትሪክ ኃይል ሳያገኙ መቆየታቸውን በኦፊሴላዊ የፌስቡክ ገጹ የገለጸው የኢትዮጵያ ኤሌክትሪክ አገልግሎት አሁን አቅርቦት መጀመሩን አሳውቋል አክሎም በአዲዳሮ ከተማና በአካባቢው በሚገኙ ሌሎች ከተሞች አገልግሎት ግሉት ለመመለስ ጥረት እየተደረገ መሆኑን አስፈሯል ጦርነቱ እንዲቋጭ በጥቅምት ወር ስምምነት ከተፈረመ ወዲህ አገልግሎቱ በትግራይ አፋርና አማራ ክልል የቴክኒክ ባለሙያዎችን በማሰማራት አገልግሎት የመመለስ ስራ ያከናወነ መሆኑን መግለጹ ይታወሳል በዚህም መሰረት ባለፈው ሰኞ ባወጣው መግለጫ አክሱም አድዋ ውቅሮ ማርያም እንዲሁም ዳንሻ የኃይል አቅርቦት ማግኘታቸውን አስታውቋል ኢትዮጵያ ታግተው የነበሩ 6 የጅቡቲ ወታደሮችን ማስለቀቋን አስታወቀች። የጅቡቲ መከላከያ ሚኒስቴር መስከረም 26 2015 ዓ.ም ተመረጠ ባወጣው መግለጫ ሽብርተኛ ሲል የጠራው አንድነትና ዲሞክራሲ የማስመለስ ግንባር የተሰኘ ታጣቂ ቡድን ጋራባቲሳን በተባለ ጦር ሰፈሩ ላይ ጥቃት መፈጸሙን ገልጾ ነበር። በጥቃቱም 7 ወታደሮች መሞታቸውን እንዲሁም 4 ወታደሮች መቁሰላቸውንና 6ቱ ደግሞ የደረሱበት እንዳልታወቀ መናገሩ ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት በፌስቡክ ገጹ ባወጣው ጅቡቲ ባቀረበችው ይፋዊ ጥያቄ መሰረት ወታደሮቹን በድርድር በማስለቀቅ ወደ ሀገራቸው መላካቸውን አስታውቋል። የሚኒስትሩ የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍሳ ሻውል ለጋዜጠኞች በሰጡት መግለጫ ወታደሮቹን ለማስለቀቅ ከጥቅምት ወር መጨረሻ ጀምሮ የብሔራዊ መረጃና ደህንነት አገልግሎት የኢትዮጵያ መከላከያ ሰራዊት የፌደራል ፖሊስና የአፋር ክልል ፖሊስ ያካተተ ጥረት ሲደረግ መቆየቱን ገልጿል። ከጸጥታ ኃይሎች በተጨማሪ የአፋር ሀገር ሽማግሌዎችና የአፋር ክልል አስተዳደር ሚና መጫወታቸውንም አምባሳደር ፍሳ ገልጿል። የጅቡቲ መከላከያ ሚኒስቴር በመስከረሙ መግለጫው ላይ የጠፉትን ወታደሮቹን ለማግኘት እንዲሁም ጥቃት ፈጻሚዎቹን ለመያዝ የተቻለውን ሁሉ ጥረት እየተደረገ እንደሆነ ገልጾ ነበር። በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ጥቃቱን መኮነኑ የሚታወስ ሲሆን በቀጠናው የሽብርተኝነት ጥቃትን ለመክታት ከጅቡቲ መንግስት ጋር በቅርበት ለመስራት ኢትዮጵያ ዝግጁ መሆኗን ገልጾ ነበር። በተመሳሳይ የምስራቅ አፍሪካ ልማት በየነ መንግስታት ድርጅት ወይም ኢጋድ ጥቃቱ ከተፈጸመ 2 ቀናት በኋላ ባወጣው መግለጫ ድርጊቱን አውግዞ ጻሚዎቹ ለፍትህ ሊቀርቡ ይገባል ብሎ ነበር። የጅቡቲ መከላከያ ሚኒስቴር በመግለጫው አማጺ ቡድኑ አሰቃቂ የወንጀል ተግባራትን ከከተማ ርቀው በሚገኙ ስፍራዎች በመፈጸም ሽብርን በመፍጠር ይታወቃል ብሎ ነበር። አማጺ ቡድኑ እንደ አውሮፓውያን አቆጣጠር በ1991 ዓ.ም ተመረጠ የተለያዩ አማጺ ቡድኖችን በማጣመር በጅቡቲ ከሚኖሩ የአፋር ማህበረሰብ ተዋጊዎችን በመመልመል የተመሰረተ ነው። ቡድኑ በኢሳ ማህበረሰብ ቁጥጥር ይገኛል ባለው መንግስት ስር የአፋሮችን ጥቅም ማስጠበቅ አላማ አድርጎ እንደተነሳ ይገልጻል። ቡድኑ ከተመሰረተ 3 ዓመታት
በኋላ ለሁለት የተከፈለ ሲሆን የጦር ክንፉ በአማጺነት ሲቀጥል ቃሪው ክፍል ከመንግስት ጋር የስልጣን መጋራት ስምምነት ላይ ደርሶ እንደ አውሮፓውያን አቆጣጠር ከ1996 ዓ.ም ጀምሮ ህጋዊ ፓርቲ ሆኖ እየተንቀሳቀሰ ይገኛል። በአሁኑ ሰዓትም ሀገርቷን እያስተዳደረ የሚገኘው የገዢው ዩኤምፒ ጥምረት አካል ነው። በቅርቡ በአገሪቱ የቴሌኮም ዘርፍ የተሰማራው ሳፋሪኮም ኢትዮጵያን ጨምሮ ሌሎች ከባንኮች ያሉ ድርጅቶች የሞባይል ገንዘብ አገልግሎት መስጠት የሚያስችላቸው የብሔራዊ ክፍያ ስርዓት ማሻሻያ አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ማሻሻያ ረቂቅ አዋጁን በሶስት ድምጽ ተአቅቦ በአብላጫ ድምጽ አጽድቋል። ነባሩ የብሔራዊ ክፍያ ስርዓት አዋጅ ሐምሌ 1 ቀን 2003 ዓ.ም የወጣ ነበር። በተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ አዋጁን ማሻሻያ ፈለገው የክፍያ ስርዓቱን ደህንነት ለማስተበቅና ለውጦችን ታሳቢ ባደረገ መልኩ ለማዘመን እንደሆነ ገልጿል። ሰብሳቢው አዋጁን አስመልክተው የኮሚቴውን ሪፖርትና የውሳኔ ሐሳብ ካቀረቡ በኋላ የምክር ቤቱ አባላት በአዋጁ ላይ ያላቸውን ጥያቄዎች አንስተዋል። ከተነሱ ጥያቄዎች መካከል ዓለም ላይ እንደ ክሪፕቶ ከረንሲና ቢትኮይን ያሉ ምናባዊ ገንዘቦች አሉ። እነዚህን ገንዘቦች የክፍያ ስርዓቱ ያውቃቸው እንደሆነና በህግ እንዲገዙ ለማድረግ ምን እየተሰራ እንደሆነ ለማወቅ የቀረበ ይገኝበታል። የብሔራዊ ባንክ ገዢ ዶክተር ኢና ከርደሴ የዲጂታል ገንዘቦችን በተመለከተ በሀገርቷ ህግ እውቅና እንደሌላቸው ገልጸው ባንኩ የዲጂታል ገንዘቦች አሉ ወይስ የሉም የሚለውን ጥናት እያስጠና መሆኑን ተናግረዋል። አክለውም የክፍያ ስርዓት ኦፕሬተሮች ብዙ ስራዎች ከባንክ ጋር የሚያገናኝ ቢሆንም ነገር ግን ሙሉ በሙሉ የባንክ ስራን አይነት ተክተው የሚሰሩ እንዳልሆኑ አስረድተዋል። በቅርቡ አዳዲስ የቴሌኮም ኦፕሬተሮች ወደ ሀገርቷ እንዲገቡ መደረጉን ያስታወሱት ገዢው ለኦፕሬተሮቹ ይፈቀድላቸዋል ተብሎ ከታሰቡት አንዱ የክፍያ ስርዓቱ ላይ በሞባይል ገንዘብ እንዲሳተፉ ማድረግ እንደሆነ አስረድተዋል። ብሔራዊ ባንክ በዘርፉ የሚሰጠው የስራ ፈቃድ በየአመቱ የሚታደስ ሲሆን ገዢው ባንክ ፈቃድ ስለማደስ የሚያስፈልጉ ቅድመ ሁኔታዎችን በመመሪያ እንደሚወስን በአዋጁ ተደንግጓል። የኢትዮጵያ የጠለፋ መድን አክሲዮን ማህበር በ2014 በጀት አመት 223.5 ሚሊዮን ብር የተጣራ ትርፍ አገኘ። የተገኘው ትርፍ ከባለፈው በጀት አመት ጋር ሲነጻጸር በ14.6% ብልጫ አለው። ኩባንያው ከትናንት በስቲያ መደበኛ ጉባኤውን በሂልተን ሆቴል ያካሄደ ሲሆን የአምና አመታዊ ሪፖርት ቀርቦ ውይይት ተደርጎበታል። በሪፖርቱ መሰረት በ2014 የሂሳብ አመት የባለድርሻዎች የትርፍ ክፍፍል 20.9 ሆኗል። ይህም ከባለፈው አመት ጋር ሲነጻጸር የ7.1% ቅናሽ አለው። የባንኩ የቦርድ ሰብሳቢ መሰረት በዛብህ በበጀት አመቱ የኑሮ ውድነት፣ የውጭ ምንዛሬ እጥረት፣ ጦርነት እንዲሁም የሀገሪቷና በአለም አቀፍ ደረጃ ያሉ የፖለቲካ አለመረጋጋቶች ተግዳሮቶች መሆናቸውን ገልጸዋል። በበጀት አመቱ ኩባንያው 392.9 ሚሊዮን ብር የካሳ ክፍያ መፈጸሙ ተገልጿል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ31% ጭማሪ አሳይቷል። የባንኩ የቦርድ ሰብሳቢ ለካሳ ክፍያው መጨመር ለዋሊያ ኢንዱስትሪ የባህር ላይ ጉዞ ዘርፍ የተከፈለ ክፍያ፣ በሶማሌ ክልል በአየር ንብረት ለውጥ የአረቦንድ ሽፋን የተከፈለ እንዲሁም በተሽከርካሪና በቦንድ ዘርፍ የተከፈሉ ካሳዎችን በምክንያትነት አስቀምጠዋል። በሂሳብ አመቱ የኩባንያው ጠቅላላ ሀብት 3.1 ቢሊዮን ብር የደረሰ ሲሆን ይህም ካለፈው በጀት አመት ጋር ሲነጻጸር የ34.8% ብልጫ አለው። ኩባንያው ከሀገር ውስጥና ከውጭ ሀገራት በጠቅላላና በረዥም ጊዜ መድን ዘርፎች 1.3 ቢሊዮን ብር የአረቦን ገቢ ያገኘ ሲሆን ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ19% እድገት አሳይቷል። የኩባንያው አጠቃላይ ካፒታልም 1.7 ቢሊዮን ብር የደረሰ ሲሆን የተከፈለ ካፒታሉ ደግሞ 1.4 ቢሊዮን ብር ደርሷል። የኢትዮጵያ ጠለፋ መድህን ባለድርሻዎች ከ7 ባንኮች፣ ከ17 የኢንሹራንስ ኩባንያዎች እንዲሁም ከ93 ግለሰቦች እና አንድ ሰራተኛ ማህበር የተዋቀሩ ናቸው። የኢትዮጵያ መድን ኢንዱስትሪ በበጀት ዓመቱ 16.7 ቢሊዮን ብር የአረቡን ገቢ እንዳስመዘገበ በጠቅላላ ጉባኤው ተገልጿል።